ሰላም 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 ሰላማችሁ ይብዛ። እግዚአብሔር ጸጋ ሰላም ይብዛላችሁ። እንዴት ናችሁ? ዛሬ ቁርሳችን የምንሰራው ፓንኬክ ነው። የፓንኬክ ቁርስ ነው ቁርሳችን። እንቁላል ቪዛ ፓንኬክ። አንዳንድ ጊዜ የምንበላ ነገር ሲደብረን እንደዚህ ኩሽና ገብተን በመዳም ኩሽና ሰራ እናረግና ትንሽ ያው ስራ ምሰራው እኔ በወፎች ሙዚቃ ታጅቤ ነው። ኧረ እባክህ ግድ የለህም፣ ኮፒራይት ታስልክብኛለህ። በኋላ ኮፒራይት ልታስልክብኝ ነው ወይ? ኧረ ተው፣ ግድ የለህም ተው። ኮፒ ላይት ልታስልክብኝ ነው የምትጮኸው? ለምንድን ነው የምትጮኸው? ለምንድን ነው የምትጮኸው? ኮፒራይት ልታስልክብኝ በኋላ የእኔ ድምጽ ነው ብለህ ለምንድን ነው የምትጮኸው? እጎልህ ለምንድን ነው የምትጮኸው? ምንድን ነው የሚያስጮኸው? አትጮኸ ይዤ አትረብሽ። አትረብሽ። ላ የልትር ነው የምትከፍተው? የልትር ነው? አትረብሽኝ። ስራ እየሰራው ነው። ቀነስ ባለ ጋዝ እንደዚህ ሳይበዛ ሳያንስ። ለምን ከበዛ በደንብ ውስጡ የመያዝ እንትን አለ፣ ጥብቅ ይልና ቆንጆ አይሆንም። ከኋላ ነው ይሄ፣ ከጀርባ ነው። ብቻ ትታጠፍ። በሀገራችን እንግዳ ይመጣል ይባላል እንጀራ ሲታጠፍ። እዚህስ ምን ይባላል? እዚህ የሚባለውን ነገር አላውቅም። ስለዚህ አትታጠፍ። አረ እባክህ ተው፣ ግድ የለህም አትረብሽ፣ ተው። ግድ የለህም፣ በኋላ መጣላታችን የማይቀር ጉዳይ ነው። አሁን ጩህ፣ ዝም ብለህ ግድ የለህም።
ኧረ እባክህ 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 እባክህ፣ ግድ የለህም አትረብሽ። በኋላ መጣላታችን የማይቀር ነው። እናንተ ትዳኙን አላችሁ፣ ምንም ማድረግ አይቻልም። ጸቡሽ እነሳ፣ ዳኝነቱን ለእናንተ ትቻለሁ። እኔ አሳይቻችኋለሁ ማን እንደሚረብሽ። ይመስላል የዛሬ ቁርስ አሰራራችን ይህንን ይመስላል። በትንሹ በቀላሉ፣ ምክንያቱም ብዙዎቻችን ይሰለቸናል ሁሉ ጊዜ ምናልባት ዳቦ ሻይ አስቸጋሪ ነው። አንዳንድ ጊዜ አንድ እንቁላል ግማሽ ማንኪያ ቤኪንግ ፓውደር ተጠቅመን አሰራሩን ሙሉ አሰራሩን በኋላ ሰራለሁ ቪዲዮውን። አሁን ዝም ብዬ እንደው እኔ የሰራሁትን ሰርቶ እንዲበሉ አክል ብዬ ነው። አንድ እንቁላል፣ ትንሽ ቤኪንግ ፓውደር እና ጨው፣ ዱቄት፣ ወተት ኒዶ ወተት አንድ ሾርባ ማንካ ተደርጎ አሁን ለምትት ተደርገው እንደዚህ በቀላሉ ቁርሳችንን ማዘጋጀት እንችላለን ማለት ነው። ተጋበዙልኝ። የእግዚአብሔር ሰላም ጸጋ ይብዛላችሁ።